ስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን እንደምን ጨርነቱ ቸርነቱ ብዙ የሚሆን በምህረቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን እግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የትውልድ ቁልቁለት የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአምስተኛውን ቀን ትምህርት እንጀምራለን የሉቃሶንጌል ምዕራፍ አንድ ቁጥር አርባ ስድስት ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን ማርያምም እንዲህ አለች ነፍሴ ጌታን ታከብረዋለች መንፈሴም በአምላኬ በመድሐኒቴ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽይት ይሉኛል ሁሉን ምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን የሆነው ሁሉ የሆነው ባንተው ነው የወደቀው የተነሳው የተሰበረው የተጠገነው የጠፋው የተመለሰው ባንተው ነው ሰማይና ምድር የተገናኙብህ የቃል ኪዳን አምላክ እግዚአብሔር በእውነት እናመሰግናለን ከሞት በኋላ ሀገርን ርስትን የምታወርሰን ለዘላ ዓለም መቅደስ አድርገህ የምታድርብን እግዚአብሔር በእውነት ለዘላለም ከኛ ጋር ጉዳይ ያለው ካንተ በቅር ማንም የለምና በኮንትራት ዓለም ውስጥ ያገኘን የዘላለም ፍቅር ሆይ ተመስገን ስለ ቸርነትህ ከወደረኞቻችን ከሚገዳደሩን ህልውናችን ከሚቆረቁራቸው ሁሉ በቃል ኪዳንህ ያተረፍከን እግዚአብሔር በእውነትና መሰግናለን ሁሉን የምትችል አምላክ ሆይ ሁሉ በእጅህ ነው ሁሉ ወደ ነው ያንተ ከሆነውም አልጎደለብንም ሆይ ተመስገን ስለ ቸርነትህ እግሮቻችንን በሰላም ስለመራ ወደ ቤትህም ስላደረስከን ቃልህን ለመስማት ጆሮቻችንን ስላነቃ ልባችንን ስላተጋ ጌታ ሆይ ተመስገን እንደ ቸርነት ያለ ፍርሃት ያለ መደንቀጥ ለሰይጣንም ባለመዋረድ ለስጋም ባለመገዛት አንተን በማምለክ አጽናን እንደ ቸርነት እንደ ታላቅነት ዘመናችን የዳነ ውሳኔያችን የዳነ ፍቅራችን የዳነ ተግባራችን የዳነ ይሁንልን እንደ ቸርነት ጌታችን ሆይ እናገለግልህ ዘንድ እንደገና ጸጋን እንደገና ዘበንን እንደገና እድልን እባክህ ስጠን ተወዳጅ አምላክ እግዚአብሔር ሆይ ትውልዳችንን በፈውስህ ጎብኝልን ስለ ቸርነት ስላደረክልን ነገር ሁሉ ተመስገን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገብሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘለዓለሙ አሚን የእግዚአብሔር አምላካችን ስሙ የተመሰገነ ይሁን ርእሳችን የትውልድ ቁልቁለት የሚል ነው ትውልድ በተለያየ መንገድ ሊስት ይችላል ትውልድን ግን ሊያድን የሚችል እግዚአብሔርና ቃሉ ብቻ ነው ለትውልድ ከእግዚአብሔርና ከቃሉ ውጭ የሆነ መፍትሄ ስንፈልግ በውድቀት ላይ ውድቀትን እናውጅበታለን ለትውልዳችን መልካም ነገርን ማየት አለብን እመቤታችን ቅድስት ድንግል ማርያም ለትውልድ መልካም ነገርን አየች ትውልድ ሁሉ ብጽይት ይሉኛል አመስጋኝ ትውልድን አድናቂ ትውልድን እግዚአብሔር ያከበረውን የሚያከብር ትውልድን ባሻገር አየች ከእግዚአብሔር ጋር የተስማሙ ሰዎች ምልክታቸው እግዚአብሔር የወደደውን ይወዳሉ እግዚአብሔር ያከበረውን ያከብራሉ እመቤታችን ቅድስት ድንግል ማርያም ከእግዚአብሔር ጋር የተስማማ አንድ ትውልድ ባሻገር ታያት ዛሬ ለትውልዳችን የሚታየን ምንድን ነው በእውነት ያየንላቸውን ለመንካት የሚነሳሱ ብዙ ትውልዶች አሉ እንደዋዛ ሁነን አንተ ወደፊት እንዲህ የምትሆን ይመስለኛል ስንላቸው ይመስለኛልን እንደ ትንቢት ቆጥረው የሚነኩ ብዙዎች ናቸው ለሰዎች ያለን ተስፋ የወደፊት ራእያቸው ይሆናል ለሰዎች ያለን ተስፋ የወደፊት መዳረሻቸው ይሆናል ስለዚህም በቁልቁለት ላይ ላለው ትውልድ ወድቆ ላላባራው ትውልዳችን ተስፋችን ትንሣኤው ነው የወደቁ የሚነሱ የሚጠብቃቸው አካል መኖሩን ሲያረጋግጡ ነው የወደቁ የሚነሱት የሚጠብቃቸው አካል መኖሩን ሲያረጋግጡ ነው ውድቀት መጨረሻው እንደሆነ ለነገርነው ነው ትውልድ ውድቀት መጨረሻው እንደሆነ ለነገር ነው ትውልድ በጎ ነገርን መጠበቅ ሞኝነት ነው እግዚአብሔር እግዚአብሔር የሆነው በአሁን ውድቀታችን የማይለካን በመሆኑ ነው እግዚአብሔር ብቻ ከሞት ባሻገር ለሰዎች ቀጠሮ ይሰጣል ከውድቀት ባሻገር ከሞት ባሻገር ከእኔ ጋራ ትገናኛለህ ይላል ስለዚህ ትውልድን በሚመለከት እንኳን ውድቀት ሞትም መጨረሻ አለመሆኑን እግዚአብሔር ይነግረናል እርሱ እግዚአብሔር የትንሣኤ አምላክ ነው ትንሣኤ ከሞት መንቃት ነው እርሱ እግዚአብሔር የሕይወት አምላክ ነው በነቃንበት ነገር መኖር ከእግዚአብሔር ነው የትውልዳችን ቁልቁለቱ ምንድን ነው እግዚአብሔር በቃሉ መነፅር በቃሉ መስታወት ራሳችንን ያሳየናል ራሳችንን ለማግኘት ከቃሉ የበለጠ ታማኝ መስታወት አናገኝም እግዚአብሔር በነፃ በሽታችንን ይነግረናል በነፃ ይፈውሰናል ዛሬ ወደ እግዚአብሔር ቤት ስትመጡ የክትትል ታካሚዎች መሆናችሁን እንዳትረሱ ያልተሰራ ነገራችሁ ዛሬ ይሰራል የፈረሰ ነገራችሁ ዛሬ ይታነጻል የጎደለ ነገራችሁ ዛሬ ይሞላል እንዲሁ ወደ እግዚአብሔር ቤት አንመጣም እግዚአብሔር ወደ ቤቱ ስንመጣ አንዳንድ ጊዜ ከለመነው አትርፎ ይሰጠናል ሌላ ጊዜ ያሰብነውን ቀርቶ ያላሰብነውን ይቸረናል የእስራኤል የመጀመሪያው ንጉሥ ሳኦል አህያ ፍለጋ ወጣ ማግኘት አልቻለም የእግዚአብሔር እርዳታ አስፈለገው ነቢይን ሲጠይቅ ተቀመጥ በእስራኤል ምድር ያሉ አህዮች ብቻ አይደለም በእስራኤል ምድር ያለው ሰውና ሀብት ሁሉ ያንተ ይሆናል አልትነቅሳለህ አለው አህያ ፍለጋ ለወጣ እግዚአብሔር ንግስና ይሰጣል ወደ ቤቱ የመጣ ነው ምናልባት አህያ ጠፍቶብን ይሆናል ትንሽ ነገርን ፈልገን ይሆናል እግዚአብሔር ግን የስጋ ፈውስ ፈልጎ ለመጣ የነፍስ ፈውስ ይሰጣል ቀኑ አስፈርቶት ለመጣ ከዘላለም እሳት ይታደገዋል እግዚአብሔር እንደ ፍጡርነታችን ስንለምነው እንደ ፈጣሪነቱ የሚሰጥ ነው እንደ ፍጡርነታችን የምንለምነው ትንሽ ነገር ነው አይጥ ለሰው የውለታ ዋለችለት እንደው ምን አላት ሁለት አተር አለችው ጎተራ ሙሎ የነበረው ነው ሁለት አተር አለችው እንደ አቅማችን ነው የምንለምነው እንደ አቅሙ ነው የሚሰጠው አንዳንድ ሰው ጥሩ ነገርን ከጅሎን ወደ ቤተ ክርስቲያን ይመጣው ጥሩ ሰው ለመሆን ጥሩ ሰው ለማግኘት እግዚአብሔር ግን የዘላለም ህይወት ይሰጠዋል አዎ እግዚአብሔር ወደ ቤቱ የመጡትን በነፃ ሸኝቶ አያውቅም ምናልባት የስጋው ጉዳይ ዛሬ የማይፈጸም ቢሆን እንኳ በነፍስ በረከት ልቆን የሚሸኘው ጸሎታችንም ለሁለት የተከፈለ ነው ለአንዳንድ ሰዎች እንዲያገኙ ለአንዳንድ ሰዎች እንዳያገኙ ነው ካገኙ የሚጠፉ ሰዎች አሉ ከተከናወነላቸው እግዚአብሔር ማን ነው የሚሉ ሰዎች አሉ ከቀናላቸው ለእግዚአብሔር ጀርባ ለመስጠት ቅርብ የሆኑ ሰዎች አሉ እግዚአብሔር ከነፍስ መከራ በስጋ መከራ ያድናል እግዚአብሔር ከነፍስ መከራ በስጋ መከራ ያድናል እርሱ እግዚአብሔር በክፉ ነገርም ይታደጋል አንዳንድ ሰው በነፍሱ ነፃነት ያገኘው በስጋው ታስሮ ነው አንዳንድ ሰው ነፍሱ የተፈወሰችው ስጋው ታሞ ነው መንግስተ ሰማያትን ያገኘው በእጦት ተቀጥቶ ነው እሱ በክፉም ይምርበታል ክብር ምስጋና ለርሱ ይሁን ስለ ትውልድ ቁልቁለት ነው እያነሳን ያለ ነው አስራ አንድ ነጥቦችን ባለፉት ጊዜያቶች ለማየት ሞክረናል ዛሬም እንቀጥላለን አስራ ሁለተኛ የትውልድ ቁልቁለት ምንድን ነው በጀግንነት ሳይሆን በትዕቢት ያደገ ነው በጀግንነት የሚያድጉ ትውልዶች አሉ ሀገርን አያስነኩም ለመንግስታቸው ክብር ዘብ ይቆማሉ ለባንዲራቸው ፍቅር ያለቅሳሉ በሃይማኖት የሚያድጓሉ ፈሪሃ እግዚአብሔር አላቸው ከአንድ በታቸው ማርጠብ ይላል ከአንድ በቱ ማርጠብ የሚል የእግዚአብሔርን ቃል የሚናገር የእግዚአብሔር ቃል ማር ነው ቃሉን የሚናገር አፈማር ነው በሃይማኖት ያደጉ ሰዎች አሉ መድረሻቸውን ሰማይ አድርገው የሚጓዙ እቅርብ ስጋ ላይ የማያድሩ እቅርብ ዓለም ላይ የማድሩ እቅርብ አጋንንት ላይ የማያድሩ መድረሻቸውን ሰማይ ያደረጉ የሃይማኖት መንገደኞች አሉ ልጆቻችንን በሃይማኖት ማሳደግ በመጨረሻ ለእኛ ክብር ነው በስጋ ብቻ ሳይሆን በመንፈስ መውለድም እውነተኛ ወላጅነት ነው አንዳንዶች በስጋ ወልደዋል ልጆቻቸውን ግን ለእግዚአብሔር መንግስት አልወለዷቸው ወደ እግዚአብሔር አላስጠጓቸው ልጆች ባዷቸውን ወደ ዓለም የሚመጡት እምንሰጣቸው እኛውነን የሰጠናቸውን ይቀበላሉ ከሙስሊም ቤተሰብ የተወለደ ሙስሊም ነው የሚሆነው የቤተሰቡን ይቀበላል ከክርስቲያን ቤተሰብ የተወለደ ክርስቲያን ነው የሚሆነው የሰጡትን ይቀበላል ያለንበት ዘመን ሲያድግ ወስን ተብሎ የተለቀቀ ትውልድ ያለበት ነው በኛ እምነት ልጃችንን ትምህርት ቤት ከተነዋል በእኛ እምነት ቤተክርስቲያን አንወስ። በኛ እምነት ለልጃችን መድኃኒት እናውጠዋለን በኛ እምነት ልጃችንን አናቆርበውም ትውልድ የእኛ ነጸብራቅ ነው የጠፋን ማንነታችንን የምናገኘው ልጆቻችን ላይ ነው የልጅነት መልካችሁን ልጆቻችሁ ላይ እንዳገኛችሁት ጥልቅ የሆነውን ረቂቅ የሆነውን ጠባያችሁን ልጆቻችሁ ላይ ታገኙታላችሁ አዎ ልጆች ተቀባዮች ናቸው የትውልዱ ቁልቁለት የትውልዱ መውደቅ የራሱ ጭማሬ ያለበት እንጂ የራሱ ጅማሬ ያለበት አይደለም ያስጀመር ነው እኛውንን የራሱን ሲጨምርበት መቋቋም አቃተን የራሱን ሲጨምርበት አይተን መጽናት አቃተን ትውልዱ ያደገው በጀግንነት ሳይሆን በትዕቢት ነው ወይ በጀግንነት አድጎ አገር አልወደደ ወይ በሃይማኖት አድጎ ቤተ ክርስቲያንን አላፈቀረ ለእግዚአብሔር አልተገዛ በትዕቢት ያደገ ነው በትዕቢት ያደገ ትውልድ ራሱ ይከብደዋል በትዕቢት ያደገ ትውልድ ከራሱ ጋር የማይቋረጥ ጠብ ውስጥ ይገባል በትዕቢት ያደገ ትውልድ ሁሉ ለእኔ ይገባል ብሎ ያምናል በትዕቢት ያደገ ትውልድ ከሁሉ ጋራ ሲጋጭ ይኖራል በትዕቢት ያደገ ትውልድ ድርሻዬ ምንድነው አይልም በትዕቢት ያደገ ትውልድ የሚደረግለት ነገር ሁሉ እንደሚገባው ትልቅ ስለሆነ ግርማው ስለሚያንቀጠቅጥ እንደተደረገለት ያስባል በትቢት ያደገ ትውልድ ሁል ጊዜ እንደዚህ የሚኖር ይመስለዋል ዓለም ከፍታና ዝቅታ ያላት መሆኗን ይረሳል የሚንከባከቡት ዛሬ ቢኖሩ ነገ እንደሚጠፉ ይዘነጋል በፋሲካ የገባይ ሰራተኛ ሁልጊዜ ፋሲካ ይመስላታል እንደሚባለው በትዕቢት ያደጉ ሁልጊዜ ፋሲካ ሁልጊዜ እንክብካቤ ሁልጊዜ መደመጥ ሁልጊዜ አንተኮ መባል ይመስላቸዋል ወገኖቼ የሚወዱንም ሟሾች ናቸው የሚያፈቅሩንም አንድ ቀን እልፍ የሚሉ ናቸው በሁሉ ሀገር የሚያኖረን አንድ መታወቂ ያለ እሱ ትትና ይባላል የሰው ሀገሩ ትትና ነው ትሁትን የትም ብንሰደው አንሰጋበትም ምክንያቱም እግዚአብሔር በማሸነፍ ውስጥ መሸነፍ እንዳለን ይነገረን በመሸነፍ ውስጥ ግን ሁልጊዜ ማሸነፍ አለ ትዕቢት የምንለው ነገር በማሸነፍ ውስጥ ያለ መሸነፍ ነው ትህትና የምንለው ነገር በመሸነፍ ውስጥ ያለ ምንድን ነው ማሸነፍ ነው ልጆቻችንን በትህትና ማሳደግ አለብን ዝቅ ባለ ልብ ብቻ አይደለም ዝቅ ባለ አንገትም ማሳደግ አለብን ጉልበታቸው ክብር ለሚገባው እግዚአብሔር ሽብርክ የሚል ማለት መሆን አለበት አዎ እግዚአብሔር የሚጠላው አንድ የኃጢአት አውራ አለ እሱ ምንድን ነው ካላችሁ ትዕቢት ነው መልአክን ሰይጣን ያደረገ ትዕቢት ነው እግዚአብሔር ትዕቢተኛን ሳይቀጣ አይቀርም ኩራት የትዕቢት ምንጭ ነው ሰው አለመውደድ የትዕቢት ምንጭ ነው ለሰዎች ክብር ለሰዎች ልዩ እይታ መስጠት አለመቻል የትዕቢት ምንጭ ነው ዛሬ ልጆቻችን በባዶ ተኮፍሰው ነው ያሉት ምንም የለም ግን ትቢቱ ተራራ ደርሷል ምንም የለም አለምን እንደሚያዙ ነው የሚያስቡት ምንም የለም ቤተሰባቸውን ከኋላ አስከትለው እነሱ እየመሩ እንደሆነ ነው የሚያስቡት ትዕቢት ያታልላል ትዕቢት ንፋስ እንደ ተሞላፊኛ ፊኛ በአየር ላይ ያንጎማልላል በትንሽ ሳር ግን ይተነፍሳል በትንሽ መውጊያ ግን ይሟሽሻል ትውልዳችን ቶሎ ተስፋ የሚቆርጦ ልምን ይመስላችኋል ዲያብሎስ በውዳሴ ከንቱ የሞላው ፊኛ ስለሆነ ነው በቶሎ ተስፋ ይቆርጣል ትዕቢተኞች ቶሎ ተስፋ ይቆርጣሉ ትዕቢተኞች ሁል ጊዜ የሚኖሩት በአራዊት ህግ ነው ካልገደልኩኝ አልኖርም በሚለው በአራዊት ህግ ነው የሚኖሩት ልጆቻችን እጅ መንሳትን መለመም አደለባቸው ታላላቆችን ማክበር መለማመድ አለባቸው አባቶችን ጉልበት መሳም መለማመድ አለባቸው ዘመድን መሳም መለማመድ አለባቸው ለጎረቤት መላክን መለማመድ አለባቸው ልጆቻችንን የእኛ ብቻ አድርጎ ማሳደግ ልጆቹን በማይድን ወጥ መዱስ መክተት ነው ልጆቻችን ከእኛ ጋራ የሚኖሩት በኮንትራት ነው የሚበልጠውን ዘመናቸውን የሚኖሩት ከዓለም ጋር ነው ልጆቻችንን ለሰፊው አለም ማዘጋጀት አለብን የእኔ ልጅ እኮ እያለን የምንሞላቸው ትዕቢት ከሰው ጋር እንዳይኖሩ ነው የሚያደርጋቸው ሁልጊዜ አንኖርም ሁልጊዜ የሚያኖረውን ትትና ልንሰጣቸው ይገባል እነርሱ ማንም መሆናቸውን ራቁታቸውን የተወለዱ መሆናቸውን እኛም ያገኘነውን ነገር በእግዚአብሔር ቸርነት ያገኘን መሆናችንን መንገር አለብን ታሪክ አልባ ትውልድ መያዝ የለብንም ሁሉም ኑሮ ከዚህ እንደጀመረ አድርገው ማሰብ የለባቸውም ከሸለቆ ወደ ተራራ እንደወጣን እግዚአብሔር ይህንን ክብር እንደሰጠን እየነገረን ማሳደግ አለብን ያን ጊዜ ለእግዚአብሔርም ለሰውም ክብር ይኖራቸዋል ዛሬ ዘመድ የሚወድ ልጅ አለ ዛሬ ሰው እቤት ውስጥ ሲመጣ እንግዳ ሲመጣ ለቆ የሚወጣ ልጅ ያለው ወይስ የሚያጫውት ልጅ ያለው በገዛ ቤቱ የሚያኮርፍ ከኔ ውጭ ማንም ሰው አይኑር የሚል ትውልድ ነው ያፈራ ነው በትዕቢት ያደገ ትውልድ ነው በትዕቢት ያደገ እንኳን ለራሱም ለራሱ በትዕቢት ያደገ መሰበሩን የሚያፈጥን ነው እግዚአብሔር ትዕቢተኛን ሳይጥላ ያንቀላፋም የትዕቢተኞች ጀንበር ቶሎ ነው የምትጨልመው ብዙ ትዕቢተኞች በመጽሐፍ ቅዱስ ተጽፈውልናል የፈሮን ፍጻሜ ታውቁታላችሁ ቀይ ባህር ነው ዘመድም ወገንም ዜጋም አልቀሱ አልቀበረው የናቡከደነጾር ፍፃሜ ሰባት ዓመት ሳር መጋጥ ነው የቄሳሮች ሁሉ ፍፃሜ ብደት ነው እግዚአብሔር ትዕቢተኞች የትኛውም ከፍታ ላይ ቢወጡ ይጥላቸዋል እንደውም ከፍታው በራቀ ቁጥር አወዳደቁ እየከፋ ነው የሚመጣው ጥቢተኛ በራሱ ከፍ ያለ ስለሆነ የወደቀ ቀን በእግዚአብሔር የከበረ ቢዋረድ ከፍ ይላል ቢወድቅ ይነሳል ከእግዚአብሔር ጋር ሁኑ ሞታችሁ እንኳ ትንሳ ያለው ከእግዚአብሔር ጋር ሁኑ ማጣታችሁ በረከት አለው ከእግዚአብሔር ጋር ሁኑ ውድቀታችሁ ትንሳ ያለው የተውልድ ቁልቁለት እጅግ ትሁት መሆን ያስፈልጋል ዛሬ ጆሮ አልባ አፍ ብቻ የሆነ ትውልድ የፈጠር ነው በትዕቢት ነው እምቀበለው የለም የምሰጠው እንጂ ብሎ የሚያስብ ትውልድ እምማረው የለም እምተነትነው ነው እንጂ ብሎ የሚያስብ ትውልድ የቤተ ሊቃውንትን ሊጠይቅ መጥቶ ላስተምራችሁ ይላል ለመማር ያልታደለ ማን ነው ካላችሁ ትዕቢተኛ ነው ትምህርት አንድ ነገር ይፈልጋል አላውቅም ማለት ነው ከአውቃለው ስሜት እውቀት አይገኝም ከአውቃለው ስሜት ተማሪነት ከሌለበት መንፈስ የመምህራንን በረከት ማግኘት አይቻልም ትዕቢት ድሃ ያደርጋል የእውቀት ድሀ ትዕቢት የወዳጅ ድሃ ያደርጋል ትዕቢት ያመክናል ትዕቢት ጠላትን ያፈላል ትቢት በልብ ውስጥ ያለ ኩራት ሊሆን ይችላል ለሰዎች ያለ ንቀት ሊሆን ይችላል ትዕቢት በአንደበታችን ሌሎችን መሰባበር ሊሆን ይችላል ትዕቢት በተግባራችን ሌሎችን እንደ ቆሻሻ እንደ ጥራጊ ላስወግድ ብሎ መነሳት ሊሆን ይችላል በምድር ላይ ብዙ ትቢተኞች ተነስተዋል አወዳደቃቸው ግን የኋሊት ነው ታሪክ የሚነግረን የትዕቢተኞችን ኪሳራ ነው ትሑት ሆኖ የከሰረ ማንም የለም ጳውሎስን የገረፈውን ወታደር ታቁታላችሁ ጳውሎስን የሰየፈው ወታደር ስሙ ማን ነው ሟቹን ጳውሎስን ግን ታቁታላችሁ ትሑታን የዘመናት ርዝማኔ ስማቸውን ሊሰርዘው አይችልም የዘመናት ርዝማኔ የትሑታንን ስም ሊሰርዘው አይችልም ትሑት ስንሆን እግዚአብሔር በወርቅ ቀለሙ ይጽፈናል ትዕቢተኛ የራሱን ሀውልት ይተክላል ትዕቢተኛ ለራሱ ስም ይጨነቃል ትዕቢተኛ ያለውን ትውልድ እየገደለ ለቀጣይ ስም ቢጠራ ይላል ተቀዳማዊ ኃይለ ስም የቀረው በሰው የቤት ቁጥር ላይ መለጠፍ ነበረ በሆስፒታሉ በጎዳናው በድልድዩ በትምህርት ቤቱ በበጎ አድራጎቱ በጓለማውታ በሁሉ ተነሰነሰ ዛሬ አንድም የለም እኛ ስንጽፈው ስማችን ይሰረዛል እግዚአብሔር ሲጽፈው ግን አይሰረዝም አንተ ስራህን ስራ ታሪክህን የሚጽፍ እግዚአብሔር ነው ታሪክህን መጽሐፍ ያንተ ድርሻ አይደለም እግዚአብሔር ያንተን ታሪክ የሚጽፍ ሌላ ትውልድ ያስነሳል የተቀበሩ ታሪኮች ሳይነሱ አይቀሩም። አዎ እግዚአብሔር አንድ ቅባት አለው ራሳችንን ቀብተን ከጠበቅ ነው ያልፈናል ሁለት ቅባት አይሰጥም እኔ ንጉስ ነኝ ብለው ራሳቸውን የቀቡ ሰዎች ይኖራሉ እኔ ጳጳስ ነኝ ብሎ ራሳቸውን የቀቡ ሰዎች እኔ አገልጋይ ነኝ ራሳቸውን የቀቡ ሰዎች ይኖራሉ ቅባት አንድ ነገር ይፈልጋል ዝቅ ብሎ ዘይቱን መቀበል ዝቅ ብሎ አንብሮ መቀበል እግዚአብሔር እንዲቀባን ክብረቱ ከእኛ ጋራ እንድትሆን ዝቅ ማለት ያስፈልጋል ትውልዳችን የሚባረከው ካለበት ቁመት መለካካት ሲወጣ ነው ዛሬ ወጣቶቹ የሚናገሩትን ወላፈን እንሰማለን ጳጳስ ሲናገሩ ፓትሪያርክን ሲናገሩ የእድሜ ድሃ የሆኑ ልጆች ትንሽ አይሰቀቁ ቀደም አይለስላሴ ወጣቶችን ለመመረቅ ይሁን ለመጎብኘት ሄዱና አንድ ንግግር አደረጉ ይባላል ሽምግልናችንን ያልናቀ ወጣትነታችን የተባረከ ነው ምን ማለት ነው ሽምግልና ላይ የደረስ ነው ወጣትነታችን ሽምግልናን ስላከበረው ነው እማይሸመግል ትውልድ ሽምግልናን ሲያዋርድ ይታያል እግዚአብሔር ያከበርነው ነው ነው የሚሰጠን የህናቅ ነውን እግዚአብሔር አይሰጥም ያዋረን ነውን እግዚአብሔር አይሰጥም የተጠየምነውን ነገር እግዚአብሔር አይሰጥም ዛሬ ወጣቶች ራሳቸውን ቀጪ አድርገው ሾመዋል በምላስ እንቀጣለን ብለው አገልጋይ ሲገርፉ የሚውሉት እኔ በእውነት እድሜ ከሰጣችሁ ታዩታላችሁ ዘመን ካገኙ ውድለኞች ናቸው አባትና እናትን አክብር እግዚአብሔር በሚሰጥ ምድር እድሜ በዝም አስርቱ ትእዛዛት አጠገቡ ላይ መድፊያው ላይ መጠቅለያው ላይ ኪዳን የለውም ከዚህ ትእዛዝ በቀር ከአስርቱ ትእዛዛት አንደኛው ነው አባትና እናትን አክብር አባትና እናት ወላጅ አባትና እናት የሀገር መሪ አባትና እናት የሃይማኖት አባት አባትና እናት በእውቀት የሚወልድ አባትና እናት የሞያ የበላይ አክብር አለቆቻቸውን ያከበሩ ያለቃቸው ነው ብለው ሰዋል መምህራኖቻቸውን ያከበሩ መምህራን ሆነዋል እግዚአብሔር ያከበር ነውን ይሰጣል ክብር ምስጋና ለርሱ ይሆን ህይወት እና የማጨድ ውጤት ናት ስናከብር እንከበራለን ማክበር መከበር ነው መወደድ ነው መውደድ ላዋርድ ካሉማ ይመጣል መዋረድ ተብሏል ማክበር መከበር ነው መወደድ ነው መውደድ ላዋርድ ካሉ ይመጣል መዋረድ መወደድ ትፈልጋላችሁ አንድ ምስጢር ነው ያለው መውደድ መከበር ትፈልጋላችሁ አንድ ምስጢር ነው ያለው ማክበር የዘራ ነው ነው ምናጭው ትውልዳችን አንዱ የቁልቁለት ጉዞ በትቢት ያደገ ነው ዛሬ ወላጆችን በቃል የሚገርፍ ትውልድን የመጣው አልፏል እዚህ የማይወራ ስለሆነ ነው አልፎ ሄዷል ወገኖቼ አልፎ ሄዷል ዛሬ በልጁ ከተደሰተ በልጁ ያዘነ ነው የሚበዛው ምናልባት ወደኋላ ወላጆቻችንን ሰብረናቸው ከሆነ እግዚአብሔር ይቅርታ መጠየቅ አለብን ምክንያቱም በወላጆች ላይ ያደረግ ነው በልጆች ላይ ስለምናጭደው አስራ ሶስተኛ የትውልድ ቁልቁለት የራሱን ትልቅ አድርጎ መመልከት የራሱን ትልቅ አድርጎ የሚመለከት ትውልድ ከገጠማችሁ የሌላውን ትንሽ አድርጎ ነው የሚመለከተው ለወላጆቹ ያደረገው ነገር ትልቅ ሆኖ የሚታየው ትውልድ ከገጠማችሁ ወላጆቹ ለእሱ ያደረጉትን ኢምንት አድርጎን የሚመለከተው ሁል ጊዜም ስንሰጥ የራሳችንን አሳንሰን ስንቀበል የሰዎችን አተልቀን መሆን አለበት ሰው በልቡ ውስጥ የፍቅር ሚዛን አለው የምንለው የራሱን ትልቅ ስጦታ እንደ ትንሽ የሰውን ትንሽ ስጦታ እንደ ትልቅ አድርጎ ሲመለከት ነው ትውልዳችን የራሱን ትልቅ አድርጎ የሚመለከት ነው የራሱን ሙያ ትልቅ አድርጎ ነው የሚመለከተው ወገኖቼ ሙያ ሊኖረን ይችላል ግን የዓለሙን በሙሉ ሙያ ጠቅልለን አልያዝንም። እውቀት ሊኖረን ይችላል እውቀትን ሁሉ ጠቅልለን አልያዝንም እግዚአብሔር እውቀትንም ጸጋንም ጥበብንም ለአንድ ሰው በጅምላ ሰጥቶ እሱ ያከፋፍላችኋል አለም ለሁሉም ጸጋ ለሁሉም ሙያ ሰጥቷል ለሁሉም ጥበብ የራስን ማክበር ጥሩ ነው የራስን ለማክበር ግን የሌላውን መናቅ መስፈርት አይደለም የራሴን ሳከብር የሌላውን የመናቅ ግዳጅ ውስጥ መግባት የለብኝም የኔ እንዲከበር የሌላውን ማክበር አለብኝ። የእኔ ተፈላጊ ነው እንዲባል የሌላውን እውቅና መስጠት አለብኝ ትውልዳችን የራሱን ትልቅ አድርጎ የሚመለከት ነው የዛኛውም ያስፈልጋል የዝኛውም ያስፈልጋል የገበሬውም ያስፈልጋል የከተማውም ያስፈልጋል የነጋዴውም ያስፈልጋል የወታደሩም ያስፈልጋል የጨዋውም ያስፈልጋል የካህኑም ያስፈልጋል አለም የምትቆመው ተናባ ነው ህይወት የሚቀጥለው ተሳስሮ ነው ተደጋግፎ ነው እግዚአብሔር እንኳን ለእያንዳንዳችን አባ ጠቅል ጸጋ አልሰጠን ለዚህ ማመስገን አለባችሁ ሁሉም ጸጋ ስለሌላችሁ እግዚአብሔር ማመስገን አለባችሁ ሰውን የምትፈልጉት ሙሉ ስላልሆናችሁ ነው የሌላውን ጸጋ የምታስሱት እግዚአብሔር ጠቅል ጸጋ ስላልሰጣችሁ ነው ጸጋ ያለው ሰው ምልክቱ ጸጋ ያለውን ሰው ያከብራል የምናገረው ግልጽ ነው ጸጋ ያለው ሰው ምልክቱ የሌላውን ጸጋ ያከብራል ሚኒስትሩ ያኛውን ሚኒስትር ያከብራል የእሱ ሚኒስትርነት እንዲከበር ይፈልጋል ትውልዳችን የራሱን ትልቅ አድርጎ ነው የሚመለከተው የራሱን በአጉሊ መነፅር ነው የሚያየው የሌሎችን ውለታ የሌሎችን ጸጋ የሌሎችን ክብር ደግሞ ከአባልብሶ ነው የሚመለከተው ጥቁር መጋረጃ ጋርዶ ነው የሚመለከተው አስራአምስተኛ የትውልድ ቁልቁለት ተኛ ከገሃዱ አለም የተላለፈ ነው ከገሃዱ አለም ጋር መፋታት መንገድ መተላለፍ ይታያል አብዛኛው ትውልዳችን በህልም አለም ውስጥ ነው ያለው ወገኖቼ ላልነቃሰው ሰው ምግብ ብትሰጡት ሊገለው ይችላል ምግብ አይሆነውም አደጋ ሊሆንበት ይችላል ትውልዳችን አልነቃም ስለዚህም እውቀትን በትክክል ሊቀበል አይችልም ቃል እግዚአብሔርን በትክክል ሊቀበል አይችልም የቅዠት ዓለም ውስጥን ያለው ሊያዝናኑ ብለው ምዕራባውያን የላኩለትን ፊልም እየኖረው ነው ያለው መዝናኛ መኖሪያ እኳ አይሆንም አይሆንም ወገኖቼ ሰው በጀልባ ላይ ይዝናና ይሆናል ጀልባ ላይ ግን አይኖርም ፊልምን የሚኖር ትውልድ የሐሰተኛ ነቢያትን ትንቢት የሚኖር ትውልድ ምኞትን የሚኖር ትውልድ ከገሃዱ አለም የተላለፈ ትውልድ በቅጡ መውደድ ያቀተውና አበድኩ አበድኩ ሲል አስደግማብኝ ነው ይላል ፍቅር ልክ ስለሌለው ስንት ስደጋም ያለ ለዚህ ዝውሉ የሚበቃ ወገኖቼ ቀጠሉም እኮ አልቋል ለቁም ስንት አለ ወገኖቼ መውደድህም መጥላትህም ልክ ስለሌለው ነው ያደክበት አስተዳደግ ስለተበላሸ ነው በእውቀት ላይ የተመሰረት ስላልሆንክ ነው ለሌላዊ የጎደለች አለም ለእኔ አትጎርልም ብለ ስለምታምን ነው አጉል መተማመኑ ስላለህ ነው መዋደድም መጣላትም የህይወት አካል መሆኑ ስላልገባህ ነው ተጋሃዶ አለም የተላለፈ ትውልድ ሁልጊዜ ሰበበኛ ነው እገሌ እንዲህ ባያደርግ አባቴ ይህን ባያደርግ ቢኖሮ እናቴ ይህን ባታደርግ ቢኖሮ እነገሌ ይህንን ባይወስድ ቢኖሮ እያለ ያለፈ እድሉን ሲቆጥር የመጣ እድሉን ያጠዋል ትላንት ላይ የሚዘገዩ ሰዎች ዛሬን ይከስራሉ ትላንትን ተውት ላይመለስ ሂዷል ዛሬ ገንዘባቸው ተጠቀሙበት ትውልዳችን ከገሃዱ አለም የተላለፈ ነው ራሱን ሰው ሰራሽ ማታለያ ነገር ውስጥ ደብቆ ያለ ነው መንቀሳቀስ አይፈልግም መጣር አይፈልግም መድከም አይፈልግም ሁሉም ነገር ተአምራት እንዲሆንለት ነው የሚፈልገው አዎ ወገኖቼ በተአምራት ከደው እንፈወስ ይሆናል በተአምራት ግን ስራችን ሊሰራልን አይችልም እግዚአብሔር ህይወትን በተአምራት ብቻ ካደረገው በምድር ላይ እንቅስቃሴ ሊቆም ነው ትውልዳችን ከግሃዱ አለም የተላለፈ ነው የእጆቻችሁን ሥራ እንዲባርክላችሁ መለመን አለባችሁ መድከምን ልትደሰቱበት ይገባል መጣርን ልትደሰቱበት ይገባል ጥሩን እንቅፍ ለመተኛትን መድከም አለባችሁ እግዚአብሔር ሥራን በረከት አድርጎ ነው የሰጠን መርገም አይደለም ሥራ መርገም አይደለም ጥረት ትውልዳችን ከገሃዱ አለ የተላለፈ ነው ዛሬ በሀገራችን ኑሮ እየቀጠለ ያለው ከትላንት የተረፉ ሰዎች ስላሉ ነው እርስ በርሱ ይሄ ትውልድ ሲገናኝ አንድ ቀን ለማደር ይቸገራል የአንድ ቀን ስራ ከመስራት የአንድ አመት ጦርነት ማካሄድ የሚያዝናናው ትውልድ ነው ከገሃዱ አለም ስንወጣ እንደዚህ ነው የምንሆነው ለስራ ሰነፎች ለጦርነት ጀግኖች ነው የምንሆነው ኢትዮጵያ ውስጥ ከፍተኛ የሆነ የውጭ ምንዛሬ እጥረት አለ የለም የመድኃኒት እጥረት አለ አይደለም ቦምብ ለመግዛት ግን እጥረት የለም ምንም እጥረት የለብንም ጥይት ለመግዛት እጥረት የለብንም ለመጋደል እጥረት የለብንም ለሞት የባጀት ነውን በጀት ለህይወት ብናደርገው ኑሮ ለአፍሪካ መድኃኒት ይሆን ነበር በቅዠት ውስጥ ነው ያለነው ከገሃዱ አለም ተፋተን ነው ያለ ያለነው ጦርነትን እንደ እርሻ ነው የምናስበው የጦርነት እርሻ መህሩ ሬሳ ነው ምህሩ ሬሳ ነው ወገኖች ነገ የሚሮጥልንም የሚቆምልንም ትውልድ የሚያሳጣን ነው ትውልድ ከገሃዱ ዓለም እየተላለፈ ነው ያለው ይሄ የትውልዱ አካል የሆኑ አስተዳዳሪዎች ጭምር ዚ ውስጥ እያለፉ ነው ያሉ ከገሃዱ ዓለም ተፋተን ነው ያለን አስራአምስተኛ ለወላጆቹ ፍቅር የሌለው አንዱ የትውልድ ቁልቁለት ነው መቼም ዘመናት ብዙ ፍቅሮችን ፈተነዋል እስካሁን የፀና የወላጅ ፍቅር ነው የመጨረሻው ዘመን የጥላቻ ማዕበል የመጨረሻው ዘመን ፍቅርን የሚነቀንቀው ሞገድ ያልነካው የወላጅ ፍቅርን ነው በምድር ላይ ከእግዚአብሔር ቀጥሎ በነፃ የሚወዱን ወላጆቻችን ናቸው እግዚአብሔር ወላጆቻችንን ትልቅ ስጦት አድርጎ ሰጡናል ዛሬ ያገኘነውን ቁመና ያገኘነው ዛሬ ለደረስንበት ነገር የደከሙልን ሰዎች ስላሉ ነው እግዚአብሔር እኛን በነፃ መውደድ ሰጣቸው ለእኛ በመልፋት ለእኛ በመጥቆር ለእኛ ባለ ማድያት በመሆን ለኛ በመዋተት የሚደሰቱ ሰዎች አዘጋጀለን። እነሱ ወላጆች ናቸው ለወላጆቻችን ክብር መስጠት አለብን ከሀገር መሪ በላይ ወላጆቻችን ማክበር አለብን በምድር ላይ ካገኘናቸው እጮኞች የሆኑ ጓደኞች ፍቅረኞች በላይ ወላጆቻችንን መውደድ አለብን ትውልድ ለወላጆቹ ፍቅር እያጣል ያለው። ወላጆቹ የጥቅሙ ነፃ መገኛ ስለሆኑ ብቻ ነው የሚወዳቸው የሚፈልገውን ነገር ስለሚያሟሉለት ብቻ ነው የሚወዳቸው ይሄ ትውልድ ከከሰረበት ነገር አንዱ ለወላጆቹ ፍቅር የሌለው ነው አንድ ሰው ሲናገሩ ስሰማ ጃፓን ሀገር ለትምህርት ሄድኩኝ አንድ ሰው በጣም ተቀበለኝ ቤቱ ጋበዘኝ ጨዋታው ደመቀ እናት አሉ አዎ የት ከተማ ነው እዚህ ከተማ ነው ያሉት ስንት አመት ሆናችሁ ከተገናኛችሁ አንድ አራት አመት ምን ሩቅ ነው እንዲህ ያሉት ተነሳለኝ መጋረጃ ወንገል እዛኛው ፎቅ ውስጥ ነው ያለችው እዚህማ አልማርን ብዬ መጣው እኚህ ሰው የዛሬ ደግሞ ከኢትዮጵያ ይወጣሉ ያ በውጭ የፈራ ነው ወደኛ መጣ ዛሬ ወላጆቻችው ሲደውሉ እንኳ በደስታ ስልኩን የምታዩ ስንቶቻች ናቸው። መፈለግ የሚያመን መወደድ የሚያመን ከሆንን ችግር አለብን የወላጅ ፍቅር ከልጆቻቸው ጋር ያ የእግዚአብሔር ቃል ኪዳን ስላለ ብቻ አብረው የሚኖሩ ግን የልጆቻቸውን መልካምነት ማግኘት ያልቻሉ ብዙ ባለ ሮሮ የሆኑ ወላጆችን እያየን ያለ ነው የትውልዱ ትልቅ ቁልቁለት ለወላጆቹ ፍቅር የለውም ፍቅር አፍርሶ ፍቅር ለመስራት ይፈልጋል ሞኝ ትውልድ ነው አንዳንድ ሰው አይገርማችሁም ወገኖቼ የሰው ትዳር አፋቶ ያንን ሰውዬ ባለትዳር አድርጎ መቀጠል ይፈልጋል እንዴት ሰው ቤት አፍርሶ እንዴት ቤት ይሰራል ያችኛው ትቶ ሲመጣ እኔን ትቶ ይሄዳል የሚልን እውቀት ሰው እንዴት ያጣል ቤት አፍርሶ ቤት አይሰራም! ፍቅር አፍርሶ ፍቅር አይሰራም! ለወላጆቻችን ፍቅር ሊኖረን ይገባል እድሜያቸው እየሸመገለ ሲመጣ የልጆቻቸውን ፍቅር ይፈልጋሉ ምንም ማድረግ በማንችልበት የልጅነት ዘመን እግዚአብሔር ለእነሱ አደራ ሰጠን ምንም ማድረግ በማይችሉበት የሽምግልና ዘመን ለእኛ አደራ ሰጣቸው አደራቸውን ተወጥተዋል አደራችንን መወጣት አለብን ይህንን አደራ የሚቆጣጠር የሰራዊት አምላክ እግዚአብሔር ነው ክብር ምስጋና ለእርሱ ይሁን አባትነት ሁሉ የሚሰየምበት ዙፋን የእግዚአብሔር አብ ዙፋን ወላጅነት የተሰየመው ከላይ ነው ስለዚህ ወላጆችን መውደድ ይገባል አስራ ስድስተኛ የይገባኛል ስሜት ያዳበረ የትውልዱ ቁልቁለት የይገባኛል ስሜት ያዳበረ መወደድ ይገባኛል ቆንጆ መባል ይገባኛል መፈለግ ይገባኛል በስልክ መታሰስ ይገባኛል አንተ እኮ መባል መባል ይገባኛል በጎ ነገር ይገባኛል የይገባኛል ስሜት አደገኛ ስሜት ነው ሰውን ለእግዚአብሔር ክብር እንዳይሰጥ ያደርገዋል ሰውን ለመልካሞች ምስጋና እንዳይሰጥ ያደርገዋል የይገባኛል ስሜት በትውልዳችን ላይ በጣም እየገረገረን ያለው እየደነደነ ነው ያለው የይገባኛል ስሜት ውለት አቢስ ያደርጋል የይገባኛል ስሜት የሰዎችን ዝቅታ ትህትና በንቀት እንድንመለከተ ያደርጋል የእግዚአብሔር እንኳ ስናመሰግኑ ይገባኛል አይልም ይገባዋል እኮ እግዚአብሔር ትሁት ነው የተሰበረውና የተዋረደውን መንፈስ አይንቅም ነው የተባለው የይገባኛል ስሜት ያላቸው ዝቅ ያለላቸውን ሰው ይንቃሉ የተሸነፈላቸውን ሰው ረግጠው ይሄዳሉ ብዙ ሰው እየቃየ ያለው ለሰው የሚገባው ምንድን ነው እያለ ይገባኛል ስሜት የትውልዳችን የቁልቁለት ጉዞ ነው መኖር እንኳ አይገባንም እግዚአብሔር ስለረዳን ምህረቱ ብዙ ስለሆነ ነው የሆነልን ነገር ሁሉ የሚገባን ሆኖ አይደለም ከሌሎች የተሻለን ስለሆነ አይደለም በሚዛን ተመዝነን ስላለፍን አይደለም እግዚአብሔር ማሪ ስለሆነ ነው እግዚአብሔር ይቅርባይ ስለሆነ ነው ይህ ይገባኛል ስሜት አስራ ሰባተኛ እለቱን መክበር የሚሻ በእውነት ያለፉት ትውልዶች ያደጉት በመሰላል በሚወጣበት ዘመን ነው ከዛ በኋላ ደግሞ በደረጃ የሚወጣ ትውልድ ደግሞ መጣ አሁን ደግሞ በሊፍት የሚሄድ ትውልድ ነው የመጣው ደረጃ አይፈልግም አሁን ያለ ትውልድ መሰላል አይፈልግም የእድገት ህግን እንኳን መኖር መስማት አይፈልግም እለቱን ባለጠጋ መሆን እለቱን መክበር ነው የሚፈልገው ቀስ በቀስ ማደገ እኮ ነው የሚለው አመቱ ተጠመቀ ነው የሚለው አምላክ ነው እለቱን አድጎ እለቱን ተጠምቆ እለቱን ቤዛ ሆኖ ሊያድነን ይችላል 33 አመት ከ ወር የቆየው የእድገትን ህግ መለኮት አክብሮ ነው መለኮት ለመለኮት ህግ ታዞ ነው የድገት ህግ እግዚአብሔር ነው ሁሉም ነገር በእለቱ ከሆነላችሁ ለምን ትኖራላችሁ አለቀ እኮ ነው መርከቡ ይሄው አውሮፕላኑ ይሄው በሉ በአንድ ወር ዓለምን ዙሩ ብትባሉ መዞር የለባችሁ ቀስ እየቆጠባችሁ ለሰማኒ ዓመት ሁሉን ካያችሁት ይሰለቻችኋል ሁሉን ያዩ ኮናችሁ ጌታ ያሉት? ሁሉን ያዩ ሰዎች ናቸው እኮ በራሳቸው እየወሰኑ ያሉት ሁሉን ማየት መኖርን እንድንጠግበ ያደርገናል ያልተፈጸሙ ነገሮቻችን ናቸው የመኖር አእምሮቶቻችን እግዚአብሔር በጉድለት ነው የሰውን ህይወት የሚያረዝመው የሰውን እድሜ የሚያረዝመው ሁሉም ነገር እንዲሆንላቸው አትጸልዩ ትውልዱ እለቱን ሚሊዮነር መሆን የሚፈልገው ከዛ በኋላ አንድን ነገር ስትመኙ አንድን ነገር ስትፈልጉ አንድ ጥያቄ ራሳችሁን ጠይቁ ቀጥሎ ስበሉ ከዛ በኋላስ ትቆማላችሁ ስላለ ሁሉን ነገሮች ሁሉ እግዚአብሔር ይመስገን እነሱ የጸሎት ርዕስ ሆነውናል እግዚአብሔርን እጅ እንድንጠና በእንባ እንድናስሰው አድርገውናል ጉድለትም ጸጋ ነው ለሚያምን ሰው ወገኖቼ ጉድለትም ጸጋ ነው ትውልዳችን መልፋት አይፈልግም መጣር አይፈልግም መታገስ አይፈልግም እለቱ ሁሉም ነገር መሆን አለበት ነው የሚለው እለቱን ይዘራል እለቱን ያጭዳል እለቱን ይወቃል እለቱን ይከምራል እለቱን ይጋግራል ዕለቱን በላለሁ ነው የሚለው ስለዚህ ያለው እድሜ እለት ብቻ ነው ስራ ተቀጥረው ስራ የሚፈልጉ ትውልዶች ነው ያፈራ ነው ሰው እንዴት ማስታወቂያ አንብቦ የገባበትን ስራ አንድ ቀን ሳይሰራ እንዴት ሌላ ማስታወቂያ ያነባል መረጋጋት የሌለው ትውልድ ሁሉን ልንካ የሚል ትውልድ በዚህ ባጣ በዚህ በላለው እያለ ለእንጀራው ጉድጓድ ሲቆፍር የሚኖር ትውልድ እግዚአብሔር በቆረሰላችሁ ነው የምትኖሩት ወገኖቼ መማር ጥሩ ነው መስራትም ጥሩ ነው መኖሪያ ግን የዘላለ ብላክ ነው መኖሪያ የዘላለ ብላክ ነው ወገኖቼ ጎዳና ላይ የወደቁ ጠጋ ብላችሁ ብጠይቋቸው ምሁራን ናቸው ስንት የአይምሮ ባለጸጋ ነው ዛሬ አይምሮ ተበላሽቶ ያለው ደሃ ሁሉ ከድህነት የጀምረ እንዳይመስላችሁ ከባለጠግነት የወረደ ነው አውቶ ትውልዳችን እለቱን መክበር ሁሉን የራሱ መቆጣጠር የሚፈልግ ነው ይሄ ትውልድ ቁልቁለት ነው እንቀጥል 18ኛ በፖለቲከኞች የሚነዳ ትውልድ ነው ወገኖቼ ካላነበብን ያላነበቡ ብልጦች እንደ ከብት ነው የሚነዱን መቼም በዚህ ዓለም የምታውቁት ነው በዚህ ሀገር እንበለዋል እንደው በእኛ ሀገር ላይ ደፋር መሀይም ይነደዋል ህዝቡ ንግሥት ነኝ ካለች ነሽ ሏታል ለምን የማይለል ትውልድ ነው ነብይነኝ ካለ ነው የሚለው ፈዋሽ ነኝ ካለ ፈዋሽ ነኝ ምንም ይለው እገሌን እንዳይከፋው በየጊዜው ወድቅለታለሁ የሚል ሰው ሰምቻለሁ በቃ ሲያነሳ ይዘረርለታል። ለሱ ወለታ ይዋለ ያለው እግዚአብሔር ለመኖር ነው የፈጠረላ አይደለም ወገኖች አይደለም ለምንድን ነው ያሐሰት እድሜ እንዲረዝም የምናደርገው። ለምንድን ነው ያልተማሩ ደፋሮች ሀገሩን እንዲጫወቱበት አሳልፈን የምንሰጠው ከአዋቂዎች ጋራ ያጣለን ማን ነው እውነትን ከሚነግሩን ጋር ያፋታን ማን ነው የተማረውን መናፍቅ እንለዋለን ያልተማረውን አማኝ እንለዋለን አይምሯችንን በአደራ ያስቀመጥነው ፖለቲከኞች ጋር ነው ስለዚህም እነሱ ባነበቡት እኛ ተጋደልን እነሱ በተናገሩት እኛ አለቅን ያለፉትን አምስ ዓመታት በትንሽ በስሱ ነው በስሱ ነው የቀዳማዊ ኃይለ ስላሴ መንግስት ወደቀ አገሪቱ አብራ ክብሯም የወደቀው ምክንያቱም የ80 አመት ሽማግሌ በትንከባከቡትም እኮ ይሞታሉ ማነቅም አያስፈልግም ነበር ውርደት ከዛ ጀመረ ደርጉ ከትልቁ ጀመረ እንዴት ትንንሹን ያፍራል ረፈረፈው ግን ደርጉን የመሰረቱ በህይወት አሉ። ስንት ሺህ ከዚያ በኋላ የመጣውን ስራ አታውቆታላችሁ መስራቹ አሁንም አሉ እየታከሙ ነው። ስንት ሚሊዮንስ እረገፈ የምትሉት ነገር አለ ዋናው አክተር አይሞትም ነው አልሞቱ ትውልድ ግን እየረግ እስከዚህ ሰዓት ድረስ እየወደቀ ነው ያለው በፖለቲከኞች የምንነዳው እስከ መቼ ነው እነኝ እኮ እግዚአብሔር የሌላቸው ከሃዲዎች ሃይማኖት የሌላቸው ወላጆቻቸውን ሰውተው የወጡ ናቸው ቅዱሱ እግዚአብሔር ካልመራን ተላልፈን እንሰጣለን ቅዱሱ ጌታ ካልመራን ቅዱሱ ቃሉ ካልመራን እንዲህ አይነት የሰይጣን ፕሮግራም ይዘው በመጡ ሰዎች እንነዳለን ለመኖር እኳ አደለሞ እግዚአብሔር እኮ ኑሩልኝ ያለ እነሱ ሙቱልኝ ሲሉን ለምን አንድ ለምን እናልቃለን ትውልዳችን ቁልቁለት ጉዞ ዘመኑን በሙሉ በእውቀት አይደለም የሚመራው በአፈኞች ነው የሚመራው እግዚአብሔር በእውነት ለትውልዳችን ማስተዋል ይስጥልን እግዚአብሔርን ቃል የምትማሩት በብልጦችም በክፎችም በስጋውያንም በጨካኞችም ሀሳብ ገደል እንዳትገቡ ነው ለመዳን ነው ለመትረፍ ነው ፖለቲከኛ በሙሉ ሙትሉኝ ነው የሚሉት የኛ ጌታ ብቻ ነው የሞተልን በተሰቀለው ጌታ ማመን ቀላል እንዳይመስላችሁ ተሰቀሉልኝ የሚሉ መሪዎች እኮ አሉ የሞተልን እሱ እውነተኛ መሪያችን ቤዛችን መስዋይታችን እግዚአብሔር ልጅ ኢየሱስ ክርስቶስ ነው ለዚህ ጌታ በክብር ለሚገዛው በህይወት ለሚገዛው ህይወት እንዲኖራችሁ እንዲበዛላችሁ መጣሁላችሁ ያለውን ትተን ሞት እንዲገዛሞት ሞት እንዲበዛልን የሚመኙ እንዴት እነሱ እንከተላለን በእውነት እግዚአብሔር በማስተዋል ይባርከን አቤቱ አምላካችን ሆይ እናመሰግንሃለን ጌታ ሆይ ከሰማይ ስፋት በላይ አንተ ትታያለ እኛ ማየት አልቻል ከምድር መዘርጋት በላይ አንተ ተንሰራፍተል እኛ ለማየት አልቻልንም። ነው ጌታ ሆይ በምህረት የምትገዛውን እንትተን ኢየሱስን አንተ ትተን በርባንን የምንመርጥ ከንቱ ወሽነን እባክህን ዛሬ የትውልዳችንን ምርጫ ቀድስ ሀገራችን ኢትዮጵያን ፈውስ የመዋረድ ዘበን አቤቱ ይብቃን የረሃብ መዝገበ ቃላት መሆን የውርደት መዝገበ ቃላት መሆን የጦርነት መዝገበ ቃላት መሆን አቤቱ ይብቃን ተወደድክ ጌታ እግዚአብሔር የሰው ዋጋ ያለባት ምድር እንድትሰጠን እንለምናሃለን የሰው ነፃነት የሰው ክብር ያለበት ደሃ ቀና ብሎ የሚሄድበት ምስኪን ሞገስ የሚያገኝበት ምድር ይሁንልን ለትውልዳችን ሁሉ ፍጹም መዳን ካንተ እንዲሆን እንጸልያለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን